በወቅታዊ ሀገራዊና ቀጠናዊ የደህንነትና ጸጥታ ጉዳዮች ዙሪያ በመምከር የብሔራዊ ደህንነት ምክር ቤት የሰጠው መግለጫ። የተከበራችሁ የሀገራችን ህዝቦች፣ ከሶስት ዓመታት በፊት ወደ ለውጥ ጎዳና የገባነው በመንገዱ ላይ ችግሮች አይገጥሙንም በሚል ሳቢ አልነበረም። ሀገራችን ትከሻ ላይ የተቆለለውን የበዛ ችግር ከነው ስብስብነቱ ተረድተን እንጂ አቅልለን አይተን አልተነሳንም። ለዘመናት ሲከመር ቆይቶ ወደ ግዙፍ ተራራነት የተለወጠው ሀገራዊና ቀጠናዊ ችግሮች በቀላሉ መወገድ ቢችሉ ጥሩ ነበር። ነገር ግን ችግሮቹ እንኳን እርስ በርስ እየተጓተቱን ቀርቶ አንድ ሆነንም በጥቂት ዓመታት ውስጥ ድምጥማጣቸው የሚጠፋ አይደለም። ይህንን በሚገባው ቀን እስከ መጨረሻው ህቅታ ዋጋ ለመክፈል ቆርጠን የተነሳ ነው። ሀገራችን ያሉባት ችግሮች ምንም ያህል እንደምድራሽዋ ቢበዙ ፈጽሞ ከዜጎቿ አቅም በላይ እንደማይሆኑ ጽኑ እምነት አለን። ችግሮቹ የሚፈቱትም ተነጣጥለን ሳይሆን በአንድነትና በትብብር እንደሆነ ገና ከጅምሩ አሳውቀናል። በወቅቱ ያለብዙ ፈተና ባንዲት ጀምበር የተለወጠች ሀገር ትኖራለች ብለው የተጠበቁ ሰዎች እንደነበሩ ግልጽ ነው። ለውጡ ካንድ አቅጣጫ ይመጣልም ብለው እንደታዛቢ ዳር ቆመው የሚመለከቱ መኖራቸውም እንዲሁ። ያኔ ለውጥ ጉዞ በጀመርንበት ወቅት ሁሉም ሰው ከፍ ባለ ሞራልና በፌስታ ተሞልቶ የነበረ ቢሆንም ሁሉም በጀመረበት የመንፈስ ከፍታ እንደማያጠናቅቅ ግልጽ ነበር። አገራችን ለዘመናት ስትናፍቀ የኖረችው የተስፋ አድማስ ላይ ደርሰን ሁላችንም የመንካት እድሉ ይገጥመናል ብለን ማሰቡም ሞኝነት ነው። በየመንገዱ የሚገጥመንን ሾህና ጋሬጣ ሳያቆስለን አባብና ጊንጡ ሳይነርፈን ሐሩርና ቃጠሎ ሳይለበልበን የምናለማትን የበለጸገች ሀገር መገንባት ብንችልማ ኖሮ ገና ድሮ ባደረግነው ነበር። በርሃውን ሳናቋርጥ ባህሩን ሳንሻገር ጉዞ ይጠናቀቃል ብለው ያሰቡ ሰዎች ከመጀመሪያውም ተሞኝተዋል። ከፊታቸው የተዘረጋውን ፈተና ቀድሞ ያላዩ ጉዞው መሃል ላይ ወገባቸው ዝሎ መንቀጥቀጥ ሲጀምር ቢናደዱ መበሳጨት ያለባቸው በሌላ አካል ሳይሆን በተሳሳተ ግምታቸው ነው። አሁንም ቢሆን ይበልጥ ወደ ተስፋ ሰገነታችን እየቀረብን በመጣን ቁጥር ፈተናው እንደሚበረታ መገንዘብ ይኖርብናል። በሀገራችን በተለያዩ ጊዜያት ያየናቸው ግጭቶች፣ የሰላም ማጣትና የደህንነት ስጋቶች በለውጥ ጉዟችን በእጅጉ ከተፈተኑን ወይም ከፈተኑን ፈተናዎች ጎራ የሚመደቡ ናቸው። መንገድ ያስጀመረንን አንድነት ሊደቁሱ፣ እጅ ለእጅ ያሳሰረንን ገመድ ሊበጣጥሱ፣ የጋራ ቤታችንን ሊደረማምሱ የሚቋምጡ ብርቱ ፈተናዎቻችንን ጉዞ ከመጀመራችን በፊትም ነበሩ፣ አሁንም አሉ። ምናልባትም መንገዳችን ላይ ልዩ ልዩ ጋሬጣዎችን እየጣሉ ከጉዞአችን ሊያስቀሩን የሚሹ አካላትን ድብቅ ፍላጎት ባግባቡ ተረድተን በጥንቃቄና በጥበብ ወደ ግባችን መጓዛችን እንደማናቆም እስካላሳየናቸው ድረስ በቀሪ ምዕራፎቻችንም ላይ ተከትለውን ይመጣሉ። የጥላቶቻችን ፍላጎት በጉዞአችን መሃል ወድቀን ግባችንን ሳናሳካ እንድንቀር ነው። በጋራ ቆመን ያጸናነው ቤታችን ፈራርሶ ወደ ትቢያነት ሲቀየር ማየትም ይሻሉ። እኛ ደግሞ ለዛ የተመቸን ሆንላቸዋል። አንድ ቤት በሶስት ምክንያቶች ሊፈርስ ይችላል። በግንባታው ወቅት በገጠሙት ችግሮች፣ ከውስጥ ባሉ ሰዎችና ከውጭ በሚመጡ ኃይሎች። እነዚህ ሶስቱ አውቀውትም ሆነ ሳያውቁ የሚተባበሩበት ጊዜ አለ። አንዳንድ ጊዜ ባላማ፣ አንዳንድ ጊዜ በሂደት፣ አንዳንድ ጊዜም በውጤት ይተባበራሉ። ከውስጥ ያሉ ሰዎች በውስጥ ጉዳያቸው ሲጣሉ፣ ከውጭ ያሉ ኃይሎች ደግሞ አፍርሰው ቤቱን የተገነባበትን ቦታ ወይም በቤቱ ውስጥ ያለውን ሀብት መዝረፍ ሲፈልጉ ቤቱ እንዲፈርስ ተባብረው ሊሰሩ ይችላሉ። ቤቱ ሲገነባ ያጋጠሙት ችግሮች ካሉ ደግሞ ነገሩ በእንቅርት ላይ ጆሮ ደግፍ አይነት ይሆናል። የተከበራችሁ ኢትዮጵያውያን፣ ሁላችንም ልንዘነጋው የማይገባን አንድ ሀቅ አለ። አገራችን የጋራ ቤታችን ናት። የሁላችንም ቤቶች በዛች ትልቅ ቤት ውስጥ የሚገኙ የቤቱ ክፍሎች ናቸው። በየክፍሎቻችን ተወሽቀን ያለነው ሁላችንም የጋራ ቤታችንን አጽንተን በማቆየት ላይ ተመሳሳይ አቅምና አቋም የለንም። ቤትን ከውጭ የሚመጣ ኃይል ብቻውን አያፈርሰውም የውስጦቹ ካልተባበሩት በቀር። የቤቱ ሰዎች የውጭ አፍራሾች በሶስት መንገድ አውቀውም ይሁን ሳያውቁ ሊተባበሯቸው ይችላሉ። ሆን ብለው ሞኝ ሆነው ወይም ተኝተው ከሚፈርስ ቤት እንጠቀማለን የሚሉ ሞኝ የቤት ሰዎች አሉ። ከመስራትና ከመድከም ዋጋ ማግኘት የሚከብዳቸው የቤቱን ፍርስራሽ ሽጠው ማትረፍ የሚፈልጉ የፍርስራሽ ጌቶች አሉ። እነዚህ ሆን ብለው ቤቱን እንዲፈርስ ይሰራሉ።
ቤቱ ቶሎ ፈራርሶላቸው ፍራሹን ለመቸብቸብ ስለሚቸኩሉ ከውጭ ሆነው ቤቱን ከሚነቀንቁት ጋር ተባብረው ያፈርሳሉ። ሌሎቹ ደግሞ በበግቡም በልብሱም በሳሎኑም በመኝታ ቤቱም የሚፈጠርባቸውን ቅሬታ የቤት ማፍረሻ ምክንያት የሚያደርጉ የውሃን ባለቤቶች ናቸው። የላሞች ጠብ በረቱን ለተኩላ፣ የውሾች ጠብ መንደሩን ለጅብ ይሰጠዋል እንደሚባለው እነዚህ የቤት ልጆች ከውጭ ያሰፈሰፈውን ጥላት ባለማወቅ የሚያደርጉትን ጠብ ከተራ ሰጣ ገባ አልፎ ሳያስቡት ቤቱን ያፈርሰዋል። አንዴ ከፈረሰ በኋላ ለውስጦቹ ትርፋቸው ቁጭት ይሆናል። ከመሆኑ በፊት እንጂ ነገሮች ከተበለሻሹ በኋላ መጸጸትና መቆጨቱ ምንም ትርጉም የለውም። ሶስተኞቹ ደግሞ ተኝተው ቤት የሚያፈርሱ ናቸው። የቆሸሸውን ማጽዳት፣ የተሰነጠቀውን መጠገን፣ የጎደለውን ማሟላት፣ የጠመመውን ማቅናት ሲገባቸው እኔ ምን አገባኝ ብለው ይተኛሉ። አጥሩ ሲፈርስ ሳሎን ሲደርስ ይላላሉ። ሳሎን ሲፈርስ መኝታ ቤት እስኪደርስ ይጠብቃሉ። መኝታ ቤቱ ሲፈርስ ጓዳ ተደብቀው በመኝታቸው ወይም በመተኛታቸው የሚያተርፉ ወይም የሚተርፉ ይመስላቸዋል። ሁሉም ግን የጊዜ ጉዳይ ይሆናል። ዛሬ ታላቋ ቤታችን ኢትዮጵያ በዚህ ሁኔታ ላይ ናት። ሶስቱም አይነት ልጆች አሏት። ከውጭ ጥላቶቿ ጋር ይሁነይ ብለው ባላማ ለማፍረስ የሚሰሩ፣ ባላማ ባይገጥሙም በውጤት ከውጭ አፍራሾች ጋር የሚሰሩ፣ ቤታቸው ሲቃጠል እያዩ ከመንቃት ይልቅ በሙቀቱ ተከናንበው የተኙ፣ ይህ ወቅት ለኢትዮጵያ ከወሳኝ ወቅቶች አንዱ ነው። በአንድ በኩል ፍትሃዊ ዲሞክራሲያዊ ተአማኒ ምርጫ አድርገን በህዝብ ድምፅ የሚጸና መንግሥት ለመመስረት በሂደት ላይ ነን። በሌላ በኩል ደግሞ የሀገራችን ከፍታ አንዱ ማሳያ የሆነውን የህዳሴውን ግድብ ሁለተኛውን ዙር ሙሌት ለማከናወን እየተጋን ነው። ከእነዚህ ጎን ለጎን የኢትዮጵያ ግስጋሴ ከሚያሰጋቸው የውጭና የውስጥ ጥላቶች ጋር በየአቅጣጫው ግንባር ለግንባር ገጥመናል። ኢትዮጵያ እነዚህን ሶስት ፈተናዎች አልፋ ግቦቿን ካሳካች ከዚያ በኋላ ለማንም በቀላሉ እጅ የማትሰጥ የሁላችንም መመኪያ ሆና ትወጣለች። ይህ እንዳይሳካ ከምንጩ እናደፍርሰው፣ ከንጎቻው እንሰቅስቀው፣ ከሸቱ እናጠውልገው የሚሉ የማሰናከያ ድንጋዮች ከየአቅጣጫው ተነስተዋል። ወሳኙ የእነርሱ መነሳት አይደለም፣ የእኛ ምላሽ እንጂ። ውድ የሀገራችን ህዝቦች፣ ከለውጡ ጅማሬ አንስቶ የገዛ ዛፎችን ከዛፉ በተቆረጠ ጠማማ እንጨት የመቁረጥ አዝማሚያ መኖሩን እየተናገርንም እየታገልንም ነው። በተለያየ አቅጣጫ የሚወረወረው ድንጋይ በቤታችን ላይ የሚያደርሱን አደጋ ለመግታት የፖለቲካ አመራሩና የጸጥታ አካሉ መስዋዕትነት የተከፈለበት ትግል አካሂዷል። ከጁንታው ጋር የተደረገው ትግል የዚህ አንዱ ማሳያ ነው። እነዚህ አካላት ዛሬም አልጠፉም። የተለያዩ ብሔሮችን ስሞች ይዘው ሲመች በሰላም ሳይመች በጠመንጃ የላኪዎቻቸውን ዓላማ ለማሳካት እየሰሩ ነው። የእነዚህን ተልእኮ ያልተረዱ የዋሆች ደግሞ ሀገር እንድትፈርስ ባይፈልጉም ሀገር እንድትፈርስ ግን እየሰሩ ነው። የቤቱ ጥያቄ የሚመለሰው መጀመሪያ ቤቱ ሲኖር መሆኑን ዘንግተውታል። ቤት እያፈረሱ ስለ ቤት ለመወያየት ይፈልጋሉ። ቤቴን ጠብቃለሁ፣ ሙጉቴንም እሟገታለሁ የሚሉ አባቶች ልጆች መሆናቸውን ረስተውታል። ስለ ላሟ ወተት የሚኖሩ ጥያቄ የሚመለሰው መጀመሪያ ላሟ ስትኖር መሆኑን ረስተውታል። ከነዚህ ከሁለቱ ጋር ተደምረው ምን አገባኝ የሚሉ ዜጎችም አሉ። ምድር ቤቱ ሲቃጠል እሳቱ ሰባተኛ ፎቅ ላይ የሚደርስ የማይመስላቸው፣ ወይ ለመገንባት ወይ ለመመከት አንዳች የማያደርጉ፣ እሳቱን ከመከላከል ይልቅ በሙቀቱ ተመቻችተው ያንቀላፉት ጭምር የሀገራችን ችግሮች ናቸው። አሁን ባለንበት ጊዜ ሶስት ወሳኝ ዓላማዎቻችንን በጽናት ማሳካት ይኖርብናል። በመጀመሪያ አንድ ወር ያህል ጊዜ የቀረውን ምርጫ ውጤታማ እናድርገው። በነቂስ ወጥተን ካርድ እንውሰድ። ሁላችንም ይበጀናል ያልነውን እንምረጥ። የፈለግነውን እንዳንመርጥ እንቅፋት የሚሆንብን የትኛውም አካል እርሱ የኢትዮጵያ ጥላት ነው። የሚያጋጥሙ ፈተናዎችን እየተቋቋምን፣ ችግሮችን እያረምን፣ ጉድለቶችን እየሞላን ምርጫውን ውጤታማ እናድርገው። ይህንን ምርጫ በድል ተወጣ ነው የምንለው ሂደቱ የሚጠበቅበትን ደረጃ ለማለፍ ከቻለ ነው። ለዚህ ደግሞ መራጩ ሕዝብ፣ ተመራጮችና የምርጫ ቦርድ ሀገራዊ ኃላፊነታችሁን እንድትወጡ አደራ እንላለን። ሁለተኛው ከምርጫ ጎን ለጎን ግድባችንን ባቀድነው መንገድና ጊዜ መገንባትና ሁለተኛውን ዙር የውሃ ሙሌት ማከናወን አለብን። የትኛውንም አይነት ጫና ተቋቁመን የውስጥና የውጭ ፈተናዎቻችን አልፈን እንሞላዋለን። ኢትዮጵያን መውደዳችንን የምናሳየው የኢትዮጵያን ጉዞ በማቀላጠፍ እንጂ በማደናቀፍ አይደለም።
በሳተላንቃ ውስጥ ያለፈንም ቢሆን ማድረግ ያለብንን ማድረግ አለብን። ባዝነው የጊዜ ሰሌዳ መሰረት ግድባችንን ሞልተን ኃይል ማምረት እንጀምራለን። በያቅጣጫው የምናየው የጎኖቻችን አሰቃቂ ግድያ፣ ማፈናቀል፣ ቤትና ንብረት ማውደም፣ ነውጥና ሸፍጥ ሁሉ በሀገር ውስጥ ብቻ የተመረተ አይደለም። አብዛኛው ጥፋት በውጭ ተመርቶ በሀገር ውስጥ የሚገጣጠም ጥፋት ነው። ግጭቱና ጥፋቱን ከውጭ አስመጥተን በሀገር ውስጥ የሚገጣጠሙት የፉኝት ልጆች ናቸው። በዚህ ዓመት መጀመሪያ የፉኝቱን ዋና መፈልፈያ አፍርሰነዋል። ከዚህ በፊት ፈልፍሎ እነዚህና እዚያ ያጣላቸው ወይም የጣላቸው ግልገሎቹ ግን አሁንም ይቀራሉ። የትኛውንም አይነት የብሔርና የእምነት ስም ቢይዙ፣ ከየትኛውም የውጭ ኃይል የሚረዱትን ገንዘብና መሳሪያ ቢጨብጡ ኢትዮጵያን ይፈትኗት ይሆናል እንጂ አያሸንፏትም። መጀመሪያ በውስጣችን ያሉትን ባለ ሁለት ቢላዎች እናጸዳለን። ቀን ቀን ለኢትዮጵያ የሚሰሩ የሚመስሉ ለሊት ለሊት በኢትዮጵያ ላይ የሚደሉት አሉ። እነርሱ ከውጭ ጥላቶቻችን በላይ ዋነኞቹ ጥላቶቻችን ናቸው። አጥር ላይ ተቀምጠው አሸናፊውን አይተው ከተመቻቸው ሊገቡ ካልተመቻቸው ሊሸሹ የሚያስቡ መኖራቸውን አውቀናል። ወቅቱ የምርጫ ነውና መምረጥ አለብን። ወይ እነሱን እናጸዳለን ወይ ኢትዮጵያን አሳልፈን እንሰጣለን። የኛ ምርጫ ኢትዮጵያን ለነርሱ ስንል መሰዋት ሳይሆን እነርሱን ለኢትዮጵያ ስንል መሰዋት ነው። በአጠቃላይ ምርጫውን ሰላማዊ፣ ዲሞክራሲያዊና ፍትሃዊ ለማድረግ ግባችንን ወይም ግድባችንን በታቀደለት መንገድ ገንብተን ሁለተኛውን ዙር የውሃ ሙሌት ለማከናወን እንዲሁም ኢትዮጵያን ከውስጥና ከውጭ ጥላቶቿ ታድገን ወደሚገባት ደረጃ ለመውሰድ እንድንችል የኢትዮጵያ ሕዝብ በንቃትና በብስለት ከመንግስት ቆን እንዲቆም ጥሪ እናደርጋለን። ቆም ብለን እናስብ። ከሁሉም በፊት ኢትዮጵያ እናስቀድም። በፌደራልና በክልል የምትገኙ የጸጥታ አካላት ተቀናጅታችሁና ተናባችሁ በመስራት የኢትዮጵያና የኢትዮጵያን ሰላምና ደህንነት እንድታስጠብቁ እናሳስባለን። የሚደረጉ ማናቸውም የፖለቲካና የመብት እንቅስቃሴዎች ይደገፋሉ፣ የትግላችን ውጤቶች ናቸውና። እነዚህ የመብትና የፖለቲካ እንቅስቃሴዎች ግን ኢትዮጵያን እንዲያናውጡ አንፈቅድም። ፖለቲካዊ ጨዋታውን ከጨዋታ ሜዳ ውጭ ለማድረግ ለሚፈልጉት ኃይሎች ትግስታችን ማለቁን በዚሁ አጋጣሚ ልነግራችሁ እንፈልጋለን። ሁሌም እንደምንለው በጽናትም እንደምናምንበት ለኢትዮጵያ ፈተና ብርቋ ወይም ድል ማድረግም ሰበር ዜና አይደለም። ከዚህ በላይ አልፋ ዛሬ ላይ ደርሳለች። ይህንን አልፋ ነገ ላይ ትገኛለች። ኢትዮጵያ ማሸነፏ ላይ ቀር እንዳታሸነፍ ሲታገሉ የኖሩትን ትታዘባቸዋለች፣ በታሪክ ሂደትም ትቀጣቸዋለች። እርሷ ግን ወጥመዱን በጣጥሳ ሶንኮፉን ነቃቅላ አዚሙን አስወግዳ ያሰበችበት ደርሳለች። ኢትዮጵያ እስካሁን የቆየችውም ወደፊትም የምትቆመውም ወይም የምትቆየውም በእኛ በመስዋዕትነት ልጆቿና ደምና አጥንት ነው። ዛሬ እኛ የምንከፍለው ዋጋ ነገና ከነገ ወዲያ ሀገራችን ወደማይቀለበስ የብልጽግና ከፍታ ላይ እንደሚያደርሳት ምንም ጥርጥር የለውም። የብሔራዊ ደህንነት ምክር ቤት ሚያዝያ 16 ቀን 2013 ዓ.ም